በቅርቡ አዲስ አልበማን የለቀቀች አንዲት ተወዳጅ ድምጻዊት በአንድ ታዋቂ የሙዚቃ ቀናባሪ መስፈን የምትችል የግምት ዘፋኝ እስካሁን በነርዳታን የቆመቹ ተብላ መሰደባ በጣም ያነጋገረ ነው። ብዙዎች አድናቂዎቿንም አስቆጥቷል። አጠቃላይ የተፈጠረው ነገር ምንድነው? እሱን እንገራቸው። አዎ እንግዲህ እነዚህ ነገሮች በማህበራዊ ሚዲያ ላይ ነው በብዛት ጎልተው ሲሰሙ የነበሩት። ብቻም አይደለም። አዎ ኦኬ። በማህበራዊ ሚዲያው ላይ ግን በጣም ጎልተው ይነገር ነበር። ቡና ላይስ? በተለያዩ ቦታና ከባቢዎች ላይ ወሬው ሲወራ አይደለም እሱ ለኛም እየተደወለ ባካቸው ነገር አጣሩልን እየተባለም ነበር አይደል? ሁለት ሶስት ቀን ያህል በቅርቡ ስኪሌው የተሰኘ ሁለተኛ ስቱዲዮ አልበሟን ለሰፊው አድናቂዎቿ ያደረሰችው ተወዳጇ ድምጻዊት ሄለን በርሄ ስሟ በተለያዩ የማህበራዊ ሚዲያዎች ደስ በማይል ነገር እየተነሳ ነው የሚገኘው። አርቲስቷም ከዚህ ቀደም በማህበራዊ ሚዲያ ከመሬት ተነስቶ የሚሰነዘርባትን ሐሜቶች በሙሉ ስታስተባብልና ምን ያህል ልቧን እንደሰበረው ደጋግማ ስትናገር ሰምተናል አይደል? እኔ ግን የሚገርመኝ እስከዛሬ ማለት አልበሟ ከወጣ ሁለተኛው አልበሟ እስኪወጣ ድረስ ባለው ጋር ሄለን በርሄ የት ናት የሚለውን ሰምተናል አናቅ። አልበሟ ሲወጣ ግን ተከታተሉባት ነገሮች። አዎ እሷም በተደጋጋሚ ልቧ እንደተሰበረ ስታወራ ነበረ። በጣም ነው የሚያሳዝነው። ይሄኛው ደግሞ በይዘቱ ትንሽ ወጣ ያለ ነው። ብዙዎችንም እጅግ ያነጋገረና በቁጥር በርካታ የሆኑ ተከታዮቿን አድናቂዎቿን በጣም ያስቆጣ ነው። በጣም ነገሩን ግልጽ ለማድረግ ያህል ሄለን በርሄ በይበልጥ ከህዝብ ጋር የተዋወቀችበትና ከፍተኛ ተወዳጅነትን ማትረፍ የቻለችበትን የመጀመሪያ አልበሟን ማለትም ታስፈልገኛለህ የተሰኘውን በብዛት ልቅም አድርጎ የሙዚቃ ቅንብሩን እየሰራላት ወንድሜና ሰፋ ነው ተራገደማ ማለት ነው። አዎ ወንድሜና ሰፋ ነው። ወንድሜና ለረጅም አመታት በሙዚቃ ውስጥ የቆየና በርካታ ተወዳጅ ሙዚቃዎችን ያቀናበረ ስመጥር የሙዚቃ አቀናባሪ ነው። የቡዛየው ደምሴ፣ የፍቅር አዲስ ነቃጥበብ፣ የባዲጎ አፎርቅ፣ የሳያት ደምሴ በቅርቡ የወጣውን የጌትሽ ማሞ ተቀበልንና እንከባበርን ጨምሮ በርካታ ሙዚቃዎችን አቀናብሯል። ጎበዝ አቀናባሪ ነው። ታዲያ ይሄ ዝነኛ የሙዚቃ አቀናባሪና ፕሮዲውሰር ወንድሜና ሰፋ በግሉ በሚጠቀመው የፌስቡክ ገጹ ላይ ስለ ሄለን በርሄ ለጥፏል የተባለው ክብረ ነክ ስድብ ብዙዎችን አሳዝኗል። የእውነትም ነው። አንቺ ግምት ዘፋኝ አሁን ተዋረድሽ፣ መስፈን እንደማትቺ አረጋገጥሽ። ከዚህ ቀደምም በኔ ኃይል ነው እንጂ ፍጹም መስፈን እንደማትቺ የታወቀ ነው የሚል ይዘት ያለው ነው። አዎ እንግዲህ በሱ በራሱ የግል አካውንቱ ላይ ነው ይሄ ነገር ተጽፎ የተገኘው። አዎ ወንድሜ ነኝ ይሄንን አስነዋሪ ጽሁፍ የለጠፈበት የፌስቡክ ገጹ ትክክለኛ ነው ለሚለው ጥያቄ አዎ መልሱ ነው። ትክክለኛ የራሱ ገጽ ነው። ጽሁፉ የተለጠፈው በወንድሜ ነኝ የፌስቡክ ገጽ ላይ እንደሆነ ለማረጋገጥ ይችላል። ከዛ በዘለለ ነገሩን በርቀት በእርቅ ለመፍታት እነ ማዲንጎ አፎርቅ፣ እነ ፍቅር አዲስ ነቃጥበብ፣ እነ ጌትሽ ማሞና እነ ኤልያስ መልካ ሽማግሌ እንደተላኩ መረጃው ደርሶናል። አዎ አጠቃላይ ተፈጠረ ስለተባለው ነገር ድርጊቱን ፈጽሞታል የተባለው የሙዚቃ አቀናባሪ ወንድሜና ሰፋ ሁሉንም ነገር አጫውቶናል። አዎ አጫውቶናል። ያደረግነው ቆይታለ ከሱ ጋር። አዎ እሱን እናስደምጣችሁና ከዛ በኋላ ደግሞ ድምጻይት ሄለን በርሄ ምን አለች የሚለው እንነግራችኋለን። እስኪ ወንድሜና ሰፋ በራሱ ፔጅ ላይ ለምን እንደዚህ ብሎ ተሳደበ። ወንድሜና በመጀመሪያ ያለ ቃለ መጠይቁ ፍቃደኛ ስለሆነ ከልብ አመሰግናለሁ። እኔም አመሰግናለሁ ስለተገኘ። ሰኞ ዕለት ማለትም መስከረም 8 2010 የዞዲያክ አዋርድ ተካሂዶ ነበር። ድምጻዊ ጌትሽ ማሞ አንተ ባቀናበርከው ተቀበል ሙዚቃ ዋንጫ ተቀብሏል። እንኳን ደስ አለ። እንደው ስለ ሽልማቱና በሽልማቱ ዙሪያ ያለህን አስተያየት ወይም መልእክት ብታስተላልፍ። በመጀመሪያ ደስ ብሎኛል። ያው የሰራነው ነገር በ50% በአድማጭ ምርጫ ከዛ በባለሙያዎች ዳኝነት ለዚህ መብቃቱ በጣም ደስ ይላል። ያው ተደስቻለሁ። የጋራ ውጤት ነው። እዚህ ጋር ግን ያው ድምጻዊ ጌትሽ ማሞ ስትል በጣም አሪፍ ዜማ ደራሲ ነው፣ በጣም አሪፍ ገጣሚ ነው፣ በዛ ላይ ደግሞ በጣም አሪፍ ድምጻዊ ነው። እሺ እንኳን ደስ አለ ብያለሁ። አመሰግናለሁ። እስቲ ወደ መጣሁበት ጉዳይ እንግባና ከድምጻዊት ሄለን በርሄ ጋር ተፈጠረ ስለተባለው ጉዳይ ከማውራታችን በፊት ከሄለን ጋር ያላችሁ ወዳጅነትና የስራ ጥምረት ምን ይመስላል? አዎ እኔ ከሄለን በርሄ ጋራ በተለይ በዚህ በሙያዬም በሷ ሙያ ብዙ ታሪክ ነው ያለን። የሚገርም ነገር በ2000 ዓ.ም እኔ ፕሮዲውስ ያደረኩት ድሪም ኮሌክሽን የሚል አሳትሜ ነበረ በናሁም ሬከርድ ስም እገዛ። እዛ ላይ ከተሳተፉት ድምፃውያኖች መካከል አንዷ ሄለን ነች፣ ኡዛዛሌና በሚለው ዘፈን እና ሱዳንኛና ከአማርኛ ጋር ሚክስ ተደርጎ
ዮቤል ብራኑ ዘላለም እና ሄለን ዘፍናው አማርኛውን ፓርት ዮቤል እና ዘላለም ጨምሮት እኔ ሙዚቃውን ሰርቼው ያው በኮሌክሽን አወጣ ነው እና ለመጀመሪያ ጊዜ ማለት ይችላልው እንደዚህ ሙዚቃ ቅንብር ሰርቼ ህዝብ የተቀበለው ለራሴ ምስኪ ገርመኝ ማለት ነው እና ኮሌክሽን አዎ እዛ ላይ በተለይ ደሞ ዛዛ ላይ እናን ማለት ነው አዎ ከዛ ሲከተል ይሄ ከቤተሰባዊነቱ ከጓደኝነቱም ባለፈ ታስፈልገኛል አልበም ላይ ደግሞ 8 ዘፈኖች ነው ቅንብር ይሰራውት እዛ ላይ እንደውም የባንድ ስሜት እንዲኖረው ሁላ አስበን በላይቭ መሳሪያዎች ተጠቅመን እየሰራ ነው በሱም በጣም ስኬታማ ነው ሆንኩት ማለት ነው ስለዚህ ዞሮ ዞሮ የኔ በአቀናባሪነት የስኬት ታሪክ ሲጀምር ከሄለንበርሄ ጋር ነው የጀመረው ማለት ነው ስለዚህ ምን ያህል የጠነከረ ነገር እንዳለ እዚህ ጋር ያሳያል እንደ ቤተሰብም እንደ ጓደኛም እንደ እህት እንደ ወንድም ነው ያሳለፍ ነው ማለት ነው በዚህ ስራዎች ላይ እንግዲህ ብዙ ባለሙያዎችም አብረውኝ ሰርተዋል ዜማና ግጥም ነገች ማሞና ለማየው ደመቀም የዮቤል ብራኑ የኔ ወንድሞችም መሳሪያ በመጫወት ተሳስፈናል ለኢንቨስት በጣም አሪፍ ነው የነበረን ያሳለፍ ነው እና በዛ አልበም ደግሞ የምርኑ ስኬታማ የነበረ ነው ማለት ነው እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ ባንተ ስም በተሰየመ የፌስቡክ አካውንት ላይ ጥሩ አንድምታ የሌላቸው መልእክቶች ተስተውሏል ይህንንም ፖስት ተደርጎ ብዙ ሰዎች አንብቦታል ስለዚህ ምን ትለኛለህ አው እንግዲህ የሚገርመው ነገር ይሄን ነገር እኔም የሰማሁት በነጋታው እንደማንኛውም ሰው ነው አሁን ላይ በዚህ በሶሻል ሚዲያዎች ላይ ምናስተውላቸው ነገሮች በጣም የሚያሳዝኑ ነገሮች ናቸው የሰው ህይወትም ከመበጥበጥ ያለህን ኢሜጅም ከማበላሸት አንጻር እያበረከቱ ያለው አስተዋጽኦ በጣም በቃ ልክ ያልሆነ ነው እና ያሳዝናል ደስ አይልም ይሄ እንግዲህ አሁን እኔ ማስባቸው ነገሮች አሉ ያ ነገር ከተፈጠረ በኋላ ምናልባትም አንድ ሁለት ማስባቸው ተፈጥሯል ብዬ ማስባቸው ነገሮች አሉ ይሄ ከኔ ውጪ ነው ነገሩ ከኔ መውቀት ውጪ ነው እርግጥ በእኔ ስምን ያለው በኋላ ነው እኔም ያየሁት ሰው እንግዲህ ይሄ ነገር ተፈጥሮ ሊሆን የሚችልባቸው አንድ ወይ ሁለት ምክንያቶች አሉ አንደኛው አሁን ማንንም ሰው አካውንትን ሃክ ያደርጋል እስከዛሬ ድረስ ከየለጋያነን አልበም ሰርተን የመጀመሪያውን ታስፈልገኛለን ጨርሰን እሷ ሙደራሷ ስራ እኔ ሙደራሴ ስራ ከገባን በኋላ እሷን በተመለከተ ጥሩም መጥፎም ኮሜንት አድርጌ አላቅም ምንም አይነት ነገር አድርጌ አላቅም ለራሴም ጥያቄ ፈጠረብኝ ለምን አሁን እሷ ከማንኛው ሙዚቀኛ ጋር መስራት ማንንም ድምጻይ ከማንንም አቀናባሪ ጋር ከማንንም ዜማ ደራሲ ከማንንም ገጣሚ ጋር መስራት መብት አለው ይሄንን በጣም ማከብረው ማለት ነው ሶ አሁን ላይ ከሷም አልበም መውጣት ጋር ተገጣጥሞ ይሄ ነገር መደረጉ እርግጥ በጣም ያስደነግጥ ነው ለኔም ሶ እንግዲህ ለሷም ብቻ ሳይሆን በውስጥ ሜሴንጀር አለ ፌስቡክ ላይ ሁላችን እናቀዋለን በዛም ለሌሎች ጓደኞች የሙያ አጋሮች ሁላም አይሆኑ መልእክቶች ነው የተላለፉት ይሄኛው የሷ ትንሽ ፖስት መደረጉ በጣም ያሳዝን ነው አንደኛው ምናልባት እንግዲህ አናቅም አጠገባችን ምን አይነት ሰዎች እንደሚሆኑ ምን አጥንተው የሆነ ታይም ላይ ተጠብቀው አንድ ሌላን ሰው ለመጉዳት አንተ የሚጠቀሙ ሰዎች አሉ አንደኛው ሃክ የመደረግ ፕሮባቢሊቲ ነው ሁለተኛው ደግሞ ከተወሰኑ ቀናት በፊት ያ ነገር ከመደረጉ ከቅዳሜ ለት 3 4 ቀን በፊት ከተለያዩ ዶክመንቶች ጋር ተጠቀምበት የነበረው ስልክ ከመኪናው ተሰርቆብኛል እና እንግዲህ እዛ ላይ ብዙም የሶሻል ሚዲያ ተጠቃሚ አይደለሁም ግን አልፎ አልፎ በመጠቀማቸውም ሰዓት እንግዲህ ያው እናቃለን ሎጋውት አንደለም ስልካችን ላይ ስለዚህ ያ ስልክ ፓስኮዱ ይከፈታል ከዛ በኋላ ኦፕን ሆኖ ነው የሚያገኙት ሌላው ደግሞ እዚህ ጋር በጣም ማስገንዘብ የምፈልገው ነገር በተለይ በጣም ለመወዳትና ለማከብራት እህቴም በጣም ተማመናለሁ በሙያውም በችሎታዋም ጥሩ ነገር እንደሰራችም ሰምቻለሁ ከዛ በፊት የዚህ አዲሱ አልበሟን ፖስተሮች እንዲሁም ሊንኮቹን በተጠቀምኩባቸው ጊዜዎች ሁሉ ሼር አድርጌያቸዋለሁ ከዛ ተቃራኒነቱን አስበው እንግዲህ እዚህ ጋር ሲመጣ ደግሞ ይሄ ሆነ ማለት ነው ስለዚህ ሚያም ሊሆን ይችላል ዋናው ግን እኔ ማረጌ ይሄን ነገር እኔ አለማረጌ በፍጹም ከኔ ውቅና ውጪ እንደሆነ ማንንም ሰው እንዲያቅፈልጋለሁ የማንንም ሰው አክብሮት ደግሞ በዚህ መልኩ የምነካ ሰው አይደለሁም እንዲታወቅ ፈልጋለሁ እሺ አሁን ከሄለን ጋር ያላችሁ ወዳጅነት ሻክሯል የሚባል ነገር አለ እሱን ስለማስተካከል እንዲሁም ጉዳዩን ለማጥራት ምን እየሰራክ ነው ምን ያደረክ ነው
አዎ አንደኛው እንግዲህ እንደዚህ ለህዝብ ማሳወቅ ነው የሚሆነው ሁለተኛ በኔ በኩል ያው ዞሮ ዞሮ ክሬዲቢሊቲው በኔ ስም ስለተደረገ ወደ እኔ ነው ዞሮ የመጣው በኔ በኩል መጥፎ ስሜት ወይም ቅሬታ እሷ ላይ ሊኖርኝ አይችልም ምክንያቱም እሷ ወደ እኔ ያደረገችው ነገር በእሷ ስምም ተደርጎ ቢሆንም ባይሆንም ወደ እኔ መጣ ነገር የለም ጥሩ ስሜት እንደማይፈጥርባት በጣም ይገባኛል ግን በዚህ በጣም በማይሆንና አንዳንድ አልባሌ ሰዎች ባደረጉት ነገር ደግሞ ወዳጅነታችን ይበላሻል በያላስብም ነገ ከነገ ወዲያም ደግሞ የሚፈጠረውን አቅም እንሰራለን ሙዚቀኞች ነን አንድ ሙያ ውስጥ ያለን ሰዎች ነን እንግዲህ ድርጊቱን ፈጽሞታል የተባለው የሙዚቃ ቀናባሪ ወንድም እናሰፋ ያለውን ሰምተናል እንግዲህ አንዳንዴ ነገሮች አፍጥጠው ወደ አንተስ በሚመጡበት ሰዓት አሁን ባለቤት እሱ ነው በቃ የዚህ ስልክ ባለቤት አምናል ፔጅ የኔ ነው የኔ ፔጅ ላይ ነው በነገራችን ላይ ወንድም እነህን በቅርብ አቀዋለሁ ከዚህ በፊት ስሙ ከእንደዚህ አይነት ነገር ጋር በተያያዘ ተነስቶ አቅመት ለመናገር እና ስልክ የጠፍቶ ነው ያለው እንደገና አልበማ ሼር አርጓል መጀመሪያ ላይ እናለኝ ሼር ያረኩ ነበር ኢቭን እንትን በሊንኮቹንም ሼር ያደረኩ ነበርና ይሄን ካደረኩ በኋላ ለምንድን ነው እንደገና ስድብ አዘል ነገር ለቀም ይችላል ምናልባት የኔና የሷን ጥብቅነት የሚያቁ ሰዎች መሃል ላይ ሆነው የሚደብር ነገር አርገው ሊሆን ይችላል ስልኬ ጠፍቶ ነው ነው ባጋጣሚ ስልኬ ከመኪና ላይ ወድቆ ጠፍቷል ከዛ በኋላ ምናልባትም እሷ ላይ ብቻ አይደለም ማለት የሷ ገነው ስለወጣ ነው እንጂ እሷ ላይ ብቻ አይደለም ፖስት መደረጉ ነው ነውሩ እንጂ ሁሉንም ጓደኞቼን ምክንያቱም የአርቲስት ስልክ ነው በጣም በርካታ ታዋቂ አርቲስቶች የስልክ ኮንታክት ላይ ያሉ እዛ ላይ እንዳለ እየደወለም ቴክስት ያደረገም ሲሳደብ ነበር ብዙዎችም አዝነዋል ወንድሜ ነው ምንነከው ብለው ስቱዲዮ ድረስም የመጡ ሰዎች አሉ እኔም በጣም ነው ያዘንኩትኝ ይሄ ለምበርሄ ግን ፖስት መደረጉ እኔንም ልቤን ነክቶኛል በጣም የሚያሳዝን ነገር ነው እንግዲህ ምንም ማረጋ አይቻለሁ እኔ ግን ይቅርታ ለማለት ነው አንዴ የኛ ጓደኛ ስልክ ተሰረቀ እና ተሰርቆ ልጁ ሄዶ ጭራሽ ብርም ተቀብሏል በስልኩ እንደዚህ ብርም ይቀበለው ሰዓት ላይ ነበር ስልክ ሊጠፋበት የሚችልባቸው አጋጣሚዎች ብዙ ናቸው እንግዲህ ወንድሜና ሰፋ እንደነገርኩ ቀድም ማዲንጎ አፈወርቅን ፍቅር አዲስ ነቃ ጥበብን ኤልያስ መልካን እና ጌትሽ ማሞን በሽማግሌ መልክ ልኳል ይቅርታ ለመጠየቅ ሂደቱ ይሄን ነው የሚመስለው ሄለን በርሄን ደውያው ርቻታለሁ እሺ ምንም ነገር ማለት አልፈልግም አለች መጀመሪያ ነው አንሰራለች አዎ በጣም ነው ያዘንኩት ልቤ ተሰብሯል ስለዚህ ምንም ነገር መናገር አልፈልግም አለች በዙሪያ የነበሩትን ሰዎች ለማውራት ሞክሬ ነበር እንግዲህ ሁሉም ሄለን ሁለት ቀን በሯን ዘግታ ስታለቅስ ነበር በጣም ነው በዚህ ሰዓት መሆኑ ደግሞ በጣም ነው ልቧን የነካው በጣም አዝናለች ጉዳዩንም የግል ጠበቋ እንደያዘው ነግረውናል እኔ ወንድሜ ነጋ በርኩበት ሰዓት ኪንጎ የሆነ ተመሳሳይ አይነት ስሜት ነበር እሱ ይሄን ነገር ሰዎች ናቸው ጭራሽ ስልኩን ተቸግሮ አውጥቶ እንደገና አንተን ሲል ቤተሰቡን ላመጥቶበት በር ዘግቼ በዛኛው ሮጭ ወጣለ እና ካቅሜ በላይ ነበር እኔም ጠፋውኛለ ምክንያቱም እኔ ማቆ ነገር አልነበረም ግን ይቅርታላት ይቀባ ጓደኞቼም ቤተሰቦቼም ደጋግመው እየደወሉ ወንድሜ ነው የውነት አንተነ ይያሉ ጠይቆይ ነበር እኔን ስታቆይ ምን አይነት ሰው ነኝ ብዬ ነው መለስኩላችሁ አለ እና ሄለን በርሄም ካላችሁ ቅርበት አንጻር እንደነገርኩ 8 ያህል ትራኮችን ከዚህ ቀደም እሱ ነው ይሰራላችሁ እና በሙዚቃ የነበራቸው ጓደኝነት መንፈስ በጣም ትልቅ ስለነበረ ምናልባት ከዛ ጋር በተያያዘ ሊሆን ይችላል ልቧ የተሰበረው ምንም ማለት አልፈልግም አስተያየት መስጠት አልፈልግም ፌስቡክ ላይ በጣም ተደጋግሞብኛል እንደዚህ አይነት ነገር ይሄን ሁላ እየተቋቋምኩ ባለሁበት ሰዓት ላይ እንደዚህ አይነት ነገሩ ደግሞ መፈጠሩ በይበልጥ ስሜት የሚነካ ነገር ነው ብላለች ምን አለ መሰለ ኪንጎ በዛ ላይ እቺ ልጅ አሁን ገበያ ላይ ናት ያለችውና ከገበያው ጋር እንዳይደነቃቀፍ ባለ ምሳሌ አሁን ምን አለ መሰለ አንደኛው ምን አይነት ፕሮሞሽን ጀመራችሁ ደግሞ አለኝ አላለ እና አሁን ያለችበት ሄለን አልበማ ወጣበት ሰዓት ነውና የተለያዩ ነገሮች እንትን እክሎች ሊያጋጥሟት ይችላል ምክንያቱም ይሄ የሙዚቃ ባለሙያ ነው ይሄ ሰው ጥሩ አይደለም ካለ አድማጮች ይኖርታል የሱ ደጋፊዎች ይኖር ይችላል አይደል እና ይሄ አይደለም ሲል ግን አሁን እንደነገረን ወንድሜ እና እኔ ማቀው ነገር የለም በኔ ፔጅ ላይ ተለጠፈ እንጂ ነው ያለጠፍኩትም አው ቀጥታ በኔ ፔጅም ስለተለጠፈ ይቅርታ የመጠየቅ አላፊነት አለብኝ ይቅርታ ጠይቃለሁ ብሏል እንግዲህ ሄለን በሬ በርግጠኝነት እየሰማችን ነው የሚሆነው ያው ስሜቷ ተነክቷል ስታወራም ደስ የሚል መንፈስ አልነበራትም በጣም ነው የተረዳኋት ኪንጎ አከብራለሁ በጣም ነው ሞድ ከዚህ በላይ ግን ማውራት አልፈልግም ምክንያቱም ሄለንን ለረጅም ጊዜ ነው ማቃት ጓደኛዬ ናት የቅርብ እህቴም ናት ብዙ ጊዜ አብረን እናሳልፋለን
እንደዚህ ሆናም አይቻል አቅምነት ለመናገር የእውነት ነው ልባ የተሰበረው በዙሪያ ያሉ ጓደኞቿም እንግዲህ እንደነገሩኝ ከሆነ ጉዳዩን የግል ጠበቃው እንዲያዘው ምናልባትም ወደ ክስ ሊሄዱ እንደሚችሉ ተናግረዋል። ስለዚህ በቃ እንግዲህ እኛ ነገሩን ልፈታቸው በተቻለ መጠን ቢስማሙ ደስ ይለናል። ወዙዝ አዲስ ምኞቱ ነው። አዎ እንግዲህ በተቻላቸው አጋጣሚ እነዚህ የተጠሩት ሽማግሌዎች ተሰብስበው እንግዲህ የድርሻቸውን ኃላፊነት ቢወጡና ወደ ቀድሞ ጓደኝነታቸው ቢመለሱ የወዝወዝ አዲስ ምኞት ነው። ለማንኛውም ግን ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። አሪፍ ቀን እያሳለፍን ነው የምንገኘው። አዲስ ሚልቀን ነው ጫሷል በኗል አቧራው ተኗል ምናም የሚባል ሜሴጆች እየመጡልን ነው።